ይህ የሀገር ድምጽ የህዝብ ልሳን የሆነው አዋሽ 90.7 ኤፍኤም ነው። አብራችሁን ስላላችሁ እናመሰግናለን። አብዛኞቹ የአዲስ አበባ መኖሪያዎች ሰው የሚበዛባቸውና የተጨናነቁ መንደሮች እንደሆኑ ይታወቃል። ከነዚያም ውስጥ አንዱ በሆነው በልደታ ክፍለ ከተማ ስር የሚገኘው አብነት ተብሎ በሚጠራው አካባቢ ወረዳ 3 ውስጥ ነዋሪ በሆኑና በኮሮና ቫይረስ ህይወታቸው ባለፈ ግለሰብ ንክኪ ምክንያት በርካታ ቁጥር ያላቸው ሰዎች በቫይረሱ መያዛቸው ተሰምቷል። ከዚያ መንደርም የ6 አባውራ ቤተሰብ አባላት ወደ ማቆያ ተወስደዋል። ይህን ተከትሎ በወረዳው የሚኖሩ ከ450 በላይ አባውራዎች በሚገኙበት አካባቢ ነዋሪ የሆኑት ሰዎች በፍቃደኝነት ለ14 ቀናት ቤታቸው ሆኖ ለመቆየት ወስነዋል። አዋሽ ራዲዮም በዚያ ወረዳ ነዋሪ የሆኑትን ግለሰብ ሁኔታው ምን እንደሚመስል ጠይቋቸዋል። ሰው በፍቃደኝነት ከቤት ያወጣል ለ14 ቀን የተወሰድን ሰዎች ስላሉ ፖሊስ ምንም አያደርግም አያረግም። ነዋሪ በፍቃደኝነት ፖሊስ የተመጣበት ምክንያት ቤታቸው ዘግተው ይሄዳሉ። ኳራንታይን ማለት ነው። ወደ 6 ቤት ውስጥ ዘግተዋል። ኦልሞስት ፋሚሊ ነው ሄደው ዋናው ነገሩ የተከሰተበት አካባቢ ማለት ነው። በእኛ በታች ነው አንድ ቅያስ ስለሆነ እነዛን ቤቶች ለመረበቅ የከሌላ አካባቢ የመጡ ሰዎችም እንዳይገቡብን እኛ ራሳችን ስላለ ለምን ተመካክተው ተመልሰው ስለሚሄዱ እንዳይገቡብን በማለት በዛ አልተመደበው ሰራስታል ማለት ነው። በርካታ ነዋሪዎችን የሚያስተናግደው ወረዳ ለጊዜው ከእንቅስቃሴ ውጪ ሆኗል። እንደ መረጃ አቀባያችን ከሆነ ቫይረሱ በዚያ አካባቢ መከሰቱ ከተሰማ ወዲህ 800 ያህል ሰዎች የኮሮና ቫይረስ ምርመራ ማድረጋቸውንና የ6 አባውራ ሙሉ ቤተሰቦችም ወደ ማቆያ መወሰዳቸውን ነግሮናል። ነዋሪው ራሱን በቤቱ እንዲቆይ በፍቃደኝነት ሲያደርግ የምግብና መሰል አቅርቦቶች እጥረት አልተፈጠረም ወይ ስንል ጠየቅናቸው። በደንብ ባለበት እንጂ በደንብ ባለበት ካን ነው ቀማ አንደኛ ነኝ። አሁን ለምሳሌ ሙስሊም ነኝ፣ ሷሚ ነበርኩኝ አሁን ከተፈታ እንጂ በጣም ችግር ነው። ምንም ነገር አንልም። አንደኛ ትክራ ስቴጂ የሬራ አካባቢ ከዚህ ከኛ ስተራለት ስግቢ እንትን አለ፣ የማግለል ነገር አለ። ሰው በጣም ጤነኛ አይደለም። ሌላ እንትን ነው የነበረው እና የምግብ አቅርቦቶች አልነበሩ መተሰን ቀናት ማለት ነው። በጣም ችግር ነበር። አብዛኛውን ደግሞ እዚህ አካባቢ ሮጦ አዳሪ ነው። ለምሳሌ ጤፍ፣ እንጀራ፣ አስፈላጊ ነገር ሰው እንዳይወጣበት ከቤት እነዚህ አስቤዛዎች፣ ዘይት ቤት ለምሳሌ ለፍሊስ ዘይት ነው አንድ ጊዜ ሰጥ የዛሬ ሳምንት ማለት ነው። ለፍሊስ ዘይት ነው የተሰጠው ለሰው። ያምን ያህል በቂ ነው። ሽንኩርት፣ ጨው ምናምን ደግሞ አንድ ኪሎ ሽሮ ነው የተሰጠው። በርበሬ እንኳን አልተሰጠም። ከቤት እንዳይወጡ የሚያስደረግ ነገር በቂ ነገር አልተሰጠም። እና መንግስት ያለ ሬሌቫንት ነው ግዴለሽ ነው ሆኖ ያለበት ሁኔታ ነው ያለው። ሆኖም አሁን ላይ የተወሰኑ እርዳታዎች እየመጡ እንደሆነና በቂ አለመሆናቸውን ግን መረጃ አቀባያችን ጠቁመውናል። አሁን የተወሰኑ እርዳታዎች መከፋፈል ጀምረዋል ለሰው ማለት ነው። እንደ ስ እንደዚህ ከፉድ ባንክ ምናምን ፓስታ፣ መኮረኒ፣ ዱቄት ለህፃናት የሚሆኑ ወተቶች ምናምን እንደዚህ የተወሰኑ እዚሁ አብነት አካባቢ ያሉ በጎ ፈቃደኞችም በግል እየተንቀሳቀሱ እየረዱ ይገኛሉ። ሽንኩርት ትላንትና ለሙስሊም አመት በዓልም እንደዚሁ በጎች ምናምን ታርደው ነበር። በጎ ፈቃደኞች ቅዳሜ ዕለት ከዚህ ጊቤ ህንፃ አካባቢ የሚሰሩ 4 ሴቶች አሁን ወደ 23,000 ብር የሚጠጋ እንትን የሰጡት ለህፃናት የሚሆኑ በቫምፐርሶች ምናምን ወተት 23,000 ብር ቶታል የሚጠጋ እንትን ነው የሰጡት። እና እንደዚህ አይነት ሰዎችን እየመጡ እያዩ እየሰጡ ነው። እንደ መረጃው አቀባያችን ከሆነ ይህ ችግር ሲከሰት ድንገት እንደሆነና በሟች ግለሰብ አማካኝነት 5 ሰዎች ብቻ ናቸው የተያዙት ሌላ የለም የሚለው መረጃ ከወረዳው በመምጣቱና ለ14 ቀን ዝም መባሉ ችግሩን አባብሶታል ይላሉ። በጣም ቁሰት እንዴት ነው ከደን የሆነ ነገር ነው። ገና ወረዳው አስፋል መጀመሪያ 5 ሰው ሲያዝ ሴትዮዋ ቤተሰብ በቃ ሌላ ማንም የለም ተብሎ 14 ቀን የቆየው በዛ 14 ቀን ውስጥ 7 እንደገና የተያዘው። እዚህ ህዝቡ ኢንፎርሜሽን የለውም ሲንቀሳቀስ ነበር እና ይህ ኢንፎርሜሽን ጋር በመኖር ነው በጣም ብዙ ሰው የተበከለው ማለት ነው። እና ለእኛ በጣም ሰደ እንዴት ነው የሆነብን በሰዓቱ። አካባቢው የተጠባበቀና ጠባብ በመሆኑ የጋራ ሽንት ቤትና የጋራ ውሃ ተጠቃሚዎች መኖራቸው አሁንም ችግሩን አሳሳቢ እንደሚያደርገው የወረዳው ነዋሪ ተናግረዋል።
በጣም ብዙ ነው በጣም ብዙ ነው በጣም ብዙ ጋራሽ እንትን ይቻሉ ታየው ውሃ ራሱ ስታው ለዚህ አልቀረበ ውሃ አልቀረበ ምንድን ነው የደጠው ማለት ነው እንዴ እዚህ የሚመጣ ውሃ ነው ከንቅር ውሃ እንኳን የለም በዛሬ ውሃ ጠቃሚ ነው አይላንድ ውሃ እንኳን አትሊስት ይቅረብ የተወሰነ መልኩ ተበበበር አሁን የቀረበ ውሃ እንኳን የለም ራሱ ማለት ነው ሱቅ የሚቀዱ በጣም ሰዎች አሉ ምንም አይነት ተከለከለ ነገር የለም በአሁኑ ሰዓት የውጭ ስታንድ ቤት ትጠቀሚያለሽ በራስ ጥንቃቄ እንድምሰ ያደርጋለሁ አብዛ ሱቅ መንቀሳቀስ ተከለከለ ነገር የለም እንደ ነዋሪው ገለጻ ሱቆች ክፍት በመሆናቸው ገንዘብ ያላቸው ሰዎች እየሄዱ የሚፈልጉትን እንደሚገዙና አንዳንድ ያካባቢ ነዋሪዎች ግን ተሯርጠው የዕለት ጉርስ የሚፈልጉ ከመሆናቸው አንጻር በቂ የሆነ የምግብ አቅርቦት ሊያገኙ አለመቻላቸውንም ተናግሯል። በተለያዩ መገናኛ ብዙሃን የወጣው መረጃ እንደሚያመለክተው የልደታ ክፍለ ከተማ ወረዳ 3 ነዋሪዎች በቤታቸው እንዲቆዩ የተደረገው በመንግስት አስገዳጅነት እንደሆነ የሚያመለክት ነው። ይሁን እንጂ እንደ መረጃ አቀባያችን ከሆነ ነዋሪዎቹ በወረርሽኙ ስጋት ምክንያት በፍቃዳቸው ራሳቸውን በቤት ለማቆየት መወሰናቸውን ነግረውናል። በናሴ 2003 ዓ.ም ላይ በአገራችን የተከሰተው መጤ የእንቦጭ አረም እስካሁን ድረስ ሆነኛ መፍትሄ ሳይገኝለት ቀጥሏል። ሀገራት የተለያዩ ስራዎችን በመስራት እንቦጭን ለመከላከል እየሞከሩም ነው። ኢትዮጵያም ከነዚህ ሀገራት ልምድ ለመውሰድ ከታንዛኒያ፣ ዩጋንዳና ኬንያ ጋር በጋራ በመሆን እየሰራች ትገኛለች። በአሁኑ ሰዓትም መጤ አረሙ በሀገሪቱ የተለያዩ ክፍሎች እየተሰማራ እንደሚገኝም በአካባቢ የደንና የአየር ንብረት ለውጥ ኮሚሽን የደንነት የህይወት የመጤና የወራሪ አረሞች ዳይሬክቶሬት የክትትልና የቁጥጥር ባለሙያ የሆኑት አቶ አሚር ኡመር ነግረውናል። በሀገሪቱ ውሃማ አካላት ላይ የሚባል በሙሉ እንቦጭ በጣም እየተስፋፋ የመጣበት ደረጃ ነው አሁን ላይ ያለው። በዚህ በጣና ወደ 3 ቦታዎች ነው በጣም ተበሪቱ እየጨመረ ነው ከረንትሊ ያለው የሚያሳየው። ሌላው ወደዚህ ወደ አዋሳ መስመር ያሉ 2 ሀይቆችም ራሱ በዚህ በእንቦጭ ዙሪያ ከፍተኛ ጉዳት እየደረሰባቸው አሁን ላይ ከረንትሊ ያለው። የአዋሽ ተፋሰስ ላይም አለው ክልሉ የአካባቢ ጥበቃ ባለስልጣን ከአዋሽ ተፋሰስ ቢሮ ወይም ባለስልጣን ጋር ቅንጅት እየሰሩ ነው ያሉት። ይሄ ነገር ወደ ከፍተኛ ደረጃ ከመድረሱ በፊት ሊቆም የሚገባበትን ወይም ደግሞ ኮንትሮል የሚደረግበትን ሜትድ እየፈጠሩ ነው ከረንትሊ ያሉት። የአረሙን የስርጭት መጠን ለመከላከል 3 መንገዶችን በመጠቀም የመከላከል ስራው ከክልሎች ጋር እየተከናወነ እንደሚገኝም አንስተውልናል። ፌዴራል ወይም ደግሞ ክልሉ የአካባቢ ጥበቃ በቅንጅት ነው አሁን ላይ እየተሰራ ያለው። የመጀመሪያ 3 ሜትዶች ናቸው እየተተገበሩ ያሉት። ባዮሎጂካል ሜትድ የሚባለው ነው ስነ ህይወታዊ መንገድ ሙጭን የማጥፋት ዘመቻ እየተካሄደ ነው ያለ። ሁለተኛው በመካኒካል የሚባለው ጀስት እንደሚታወቀው የጎንደር ዩኒቨርሲቲ ከባህር ዳር ዩኒቨርሲቲ ጋር በመተባበር አሴምብል ያደረጓቸው ማሽኖች አሉ። እንዲሁም ከውጭ ያስገባቸው ማሽኖች አሉ እና እነዛ ማሽኖች ወደ ጣና ላይ እየሰራ ነው ያሉ። ሌላኛው ደግሞ በኬሚካል እርጭት ነው። እሱ ደግሞ በጣም በተወሰነች አካባቢ የእንቦጭ ፕላንቱን በማምጣት የኬሚካል እርጭት አፖንደ ሊሆን ይችላል። በጣም በተወሰነች ክልል እነሱ ለሪሰርች በሚጠቀሙበት ሁኔታ ጎንደር ዩኒቨርሲቲና የባህር ዳር ዩኒቨርሲቲ በቅንጅት እየሰሩ ነው ከረንት ላይ ያሉት። የክልሎች የአካባቢ ጥበቃ ከፌዴራል ጋር በመቀናጀት ህዝባዊ ተሳትፎን በማስተባበር ሊሰራ እንደሚገባውም ባለሙያው ከጣቢያችን ጋር በነበራቸው ቆይታም ተናግረዋል። እንደዚህ በኢንቫሲቭ ዙሪያ ወይም ደግሞ በመጤ ወራሪ አረሞች ዙሪያ ኦልሞስት ሀገሪቷ ትንሽ ችግር ውስጥ ነው ያለችው። ማለት የተለያዩ ኦልሞስት 35 የተለያዩ አረሞች እንቦጭንም ጨምሮ የተለያዩ አረሞች እየገቡ ነው ያሉት እና የዚህም የፌዴራል መንግስት ከክልሎችም አካላት ጋር እንዲሁም የሪሰርች ተቋማት ጋር በትብብር እየሰራ ነው አሁን አክቹዋሊ የሚገኘው። ለኮቪድ ምክንያት ትንሽ ተቀዛቅዟል እንጂ በጣም እስከሚቀንስ ድረስ በቅንጅት ከክልሎች ጋርም እየሰራም ያለ ነው። ይህም የእንቦጭ አካላት ላይ ደግሞ የፈል በጣም ከፍተኛውን ድርሻ የሚወስደው የእንቦጭ አረም ነው። ለምን የውሃ አካላትም በእጅጉኑ እየወሰደብን ያለው ኢንቫሲቭ ነው። አሁንም ቢሆን የፌዴራል አካላት ከክልል እንዲሁም ከምርምር ተቋማት ጋር የተቻለውን ያህል ጥረት እናደርጋለን ብዬ አስባለሁ። የእንቦጭ አረም በዚህ ከቀጠለው ወደፊት ጣና ሐይቅን ጨምሮ በሀገሪቱ የሚገኙ የውሃ አካላትን በትንሽ ዓመታት ውስጥ ወደ የብስነት ሊቀይራቸው እንደሚችልም ጥናቶች ያመላክታሉ። በዚህ ጊዜ ዓለማችን ለገጠማት የወረርሽኝ በሽታ እንደ መፍትሄ
ከወሰደቻቸው ነገሮች አንዱ የሰዎችን እንቅስቃሴ መቀነስ ነው። የቀበሌ መታወቂያ ማሳደሻ ቀነ ገደብ የደረሰባቸው ሰዎች በተለይም መታወቂያቸውን ካወጡበት ቀበሌ ወደ ራቀ የመኖሪያ ሰፈር አድራሻቸውን የቀየሩ ሰዎች ለትራንስፖርት አገልግሎትና እንቅስቃሴ መጋለጣቸው አይቀሬ ነው። በአቅራቢያቸው ያሉ አንዳንድ አገልግሎቶችን መጠቀም ሲፈልጉም የግድ መታወቂያቸውን ለማሳደስ መሄድ ይጠበቅባቸዋል። አሁን ካለንበት ነባራዊ ሁኔታ አንጻር የእድሳት ጊዜውን ለማራዘም የታሰበ ነገር ይኖር ይሆን ወይ ስንል የአዲስ አበባ ወሳኝ ሁነት መረጃና ምዝገባ ዋና ዳይሬክተር የሆኑትን አቶ ዮናስ አለማየሁን አነጋግረናል። መልኩ ወደኛ የቀረበ ጥያቄ የለም። ካለው ነባራዊ ሁኔታ ጋር ተነሳስሮ እድሳት ጊዜ ትንሽ ፈቀቅ ብሎ የሚል አይነት ኮንሰርን ይዞ የመጣ ሰው የለም። ምናልባት አሁን እንደዚህ አይነት ውሳኔ ለመወሰን ክሪቲካሊ ጥያቄ ትክክለኛና ተገቢ ነው ወይ ምናክል ሰው ውስጥ ይህን ጥያቄ እያቀረበ ነው። ከዛ በኋላ ደግሞ እድሳቱን አናደርግን ብለን ብንል ለአንድ ወር ወይ ለሁለት ወር ብናራዝ ነው ሌሎች መታወቂያን የሚጠይቁ ተቋማት ያስተናግዳሉ ወይ የሚሉትን ነገሮች በዳሰሳ መታየት መቻል አለባቸው። እኚህ ሳይታዩ አምባልሹ መልኩ ማስገኝ ይከብዳል። ተገልጋዮች ወደ ተቋማችሁ መጥተው ጥያቄ ባያቀርቡም ችግሩን በተለያየ አጋጣሚ ሊያነሱት ይችላሉና እናንተ ይህን ከግምት በማስገባት ገደቡን ልታራዝሙ የምትችሉበት እድል ምን ያህል ነው ብለን ላነሳንላቸው ጥያቄ ጉዳዩ ማሻሻያ የሚፈልግ ከሆነ እንደ ሁኔታው እናየዋለን ብለዋል። አንዱ አካል ነው። አንድ ሰው ለማግባት በሰርቲፊኬት እናረጋግጣለን። አሁን ካለው የቤት ባለድለኞች ማስተላለፍ ስራ ጋር ተያይዘው የእኛ ሰርቲፊኬታውን በየዋለ ነው። ነገር ግን አብዛኛው ውጭ ያለ ሰው ለሀገር ውስጥ ለሚኖረ ሰው ውክልና ሰጥቶ የሚስተናገድበት አግባብ ከዚህ በፊት በመመሪያ ውስጥ ተቀምጦ ነበር። ነገር ግን ያ ውክልና ለምሳሌ ስፔሲፊካሊ ያላገባ ሰርቲፊኬትን ያውጣልኝ ብሎ ከሌን ጠቅሶ መሆን አለበት። በጣም ስፔሲፊክ መሆን አለበት ውክልና። አሁን ካለው ነባራዊ ሁኔታ ግን ይሄንን ውክልና ውጭ ሀገር ኮሚኒኬት አድርገው ያ ሰው አስተካክሎ የሚችልበት አግባብ አሁን የለም። አለማለት ስትሮስበት ምክንያት ይህን ታሳቢ አድርገን በርካታ ባለጉዳዮች ሲጉላሉ ምንድነው ነው ለአንድ ጊዜ ብቻ ለኮንዶሚኒየም ቤት ባለድለኞች ፕሮሰስ ማስኬጃ ውክልና በያዙት ውክልና እንዲስተናገዱ አሰራር አውርደናል ባለፈው ሳምንት። ስለዚህ ይሄ የመጣውን ሰው ብዛት አይተን ችግሩን ለመፍታት እና የማያመጣውንም ደግሞ ይሄን ብናደርግ የሚያስከትላል የሚለውን ባሚት አድርገን አስተካክለናል። እንዲህ አይነት የበሰለ ሆኗል ተብሎ ከእኛም መዋቅር ከታች የመጣልን ባለጉዳዩም በርካታ ጊዜ የሚያነሳ ነበር ከሆነ ለማስተካከል ዝግጁ ዞሮ ዞሮ እንመለከተዋለን። እንዲሁም የሚደፋ ከሆነ አሰራሩ እናስተካክላለን። ከዛ ውጭ ግን ያው ማ የተቀመጠው ሁለት አመት መስሎኝ በዝራል ተቋሙ ንክኪን ለመቀነስ የጣት አሻራ መቀበልን ያቆመ ሲሆን የዲጂታል መታወቂያ ቀነ ገደብን ደግሞ ወደ 4 አመት ለማስጠጋት መመሪያ እንዳዘጋጀ አቶ ዮናስ ገልጸውልናል። እንደ አውሮፓውያን አቆጣጠር በ1959 በግብጽና ሱዳን መካከል አንድ ስምምነት ተፈረመ። ይኸውም ስምምነት ግብጽ ከአባይ ወንዝ በአመት 55.5 ቢሊዮን ኪዩቢክ ሜትር የውሃ መጠን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ሜትር ውሃ ማግኘት የሚያስችላቸው ነው። አጠቃላይ 74 ቢሊዮን ኪዩቢክ ሜትር የውሃው መጠን የአባይን የውሃ ፍሰት 99% ይሸፍናል። ልብ በሉ፣ የዚህ ስምምነት የበላይ ጠባቂዎች ና ፈላጅ ቆራጮች ቀኝ ገዢዎች ነበሩ። ከስምምነቱ የአባይ ወንዝ ዋነኛ መነሻ ኢትዮጵያ ስሟ አልተካተተም፣ እንድትካተትም የግብጽና ጋሻ ጃግሬዎቿ ፍላጎት አልነበረም። እንግሊዝ በቀኝ ግዛት የያዘቻት ግብጽ በዚህ ስምምነት ተደላድላ እንደ አውሮፓውያን አቆጣጠር በ1971 የአስዋንን ግድብ ገነባች። እንደ አውሮፓውያን አቆጣጠር በ1959 ኢትዮጵያን ባገለለው የግብጽና ሱዳን ስምምነት ቀዳማዊ ኃይለ ሥላሴ ተቆጡ። ከግብጹ መሪ ጀማል አብድል ናስር ጋርም ሆድና ጀርባ ሆኑ። በዚያው ዓመትም የኢትዮጵያና የግብፁ አሌክሳንድሪያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የነበራቸውን የ1600 ዓመት ግንኙነት አቋረጡ። የረጅም ዓመታት መሰረት ያለው የአባይ ወንዝ ፖለቲካ ዘመናትን ተሻግሮ አሁንም ድረስ ኢትዮጵያ ሱዳንና ግብፅን እንዳጎራበጠ ይገኛል። ኢትዮጵያውያን አባይ ማደሪያ የለው ግንድ ይዞ ይዞራል በሚል ቁጭትና ቅሬታ አዘል ብሂልን ሲተርቱበትና ሲቀኙበት አለያ ሲያዘሙበት ዓመታትን ዘልቀዋል። ይህ ተረት ግን ጊዜውን ጠብቆ የሚያበቃበት ፌርማታ ላይ ደርሷል። የተረቱ ማብቂያም የታላቁ የኢትዮጵያ ህዳሴ ግድብ ነው። ግድቡን ከጅምሩ አንስቶ ለማጨናገፍ ግብጽ ከዓለም ባንክ እስከ አሜሪካ፣ ከአረብ ሊግ አንስቶ ደግሞ መካከለኛው ምስራቅ ሀገራት ደጅ ጠንታለች። ኢትዮጵያ በግብጽ የተዘጋባት የፋይናንስ ምንጮች ግን ግድቡን ለመገንባት ተጨማሪ ብርታትና ወኔ ሰጣት እንጂ አላብረከረካትም። የአባይ ወንዝ ለኢትዮጵያ ተፈጥሮ
እንድትጠቀምባት የሰጣት ችሮታ ነው። ችሮታውን ለመጠቀም ኢትዮጵያ ለዘመናት አንገራገረች እንጂ የታላቁ ህዳሴ ግድብም ከኢትዮጵያውያን እናቶች መቀነት ከሚፈታ ሳንቲም ጀምሮ በተለያዩ ሁናቴዎች የሚሰበሰብ ገንዘብ እየተገነባ ይገኛል። ግድቡ ያለበትም ደረጃ ከ73% ተሻግሯል። ይህ ለግብጽ ሰላም አልሰጣትም። ግድቡ ሲጀመር እዚህ ደረጃ ይደርሳል ብላ ያላሰበችው ካይሮ አይኗ ቀልቷል። አንዴ አሜሪካ አንዴ አረብ ሊግ ሲጨንቃት ደግሞ የተባበሩት መንግስታት የጸጥታው ምክር ቤት ጎራ ብላለች። ኢትዮጵያም በግድቡ ዙሪያ ግንዛቤ ማስጨበጥና የጋራ ተጠቃሚነት ላይ እየሰራች እንደሆነ በተለያዩ መድረኮች ለዓለም ህዝብ እያስረዳች ይገኛል። በግብጽ በኩል በቅርብ ዓመታት ስለተካሄዱ የዲፕሎማሲ ጫናዎችን አንድ በአንድ እንመልከት። እንደ አውሮፓውያን አቆጣጠር በ2015 ኢትዮጵያ፣ ግብጽና ሱዳን በታላቁ ህዳሴ ግድብ ዙሪያ የቴክኒካዊ ምክክሮች ላይ ትኩረት ለማድረግ ተስማሙ። ምክክሩም ለአንድ ጊዜ ሰላም ይሆንና በሌላ ወቅት ደግሞ በተቃራኒው እየተጓዘ መጥቷል። በእነዚህ ቴክኒካዊ ምክክሮች ግብጽ ስጋቴ ኢትዮጵያ ግድቡን ውሃ መምላስ ስትጀምር በፊት የሚደርሰኝ ማለትም አዲስ አበባን አግልለው ካይሮና ካርቶም እንደ አውሮፓውያን አቆጣጠር በ1959 የተፈረመው የውሃ መጠን ይቀንሳል የሚል ነው። የግብጹ ፕሬዝዳንት አብድል ፈታህ አልሲሲ እንደ አውሮፓውያን አቆጣጠር በ2011 በተቀሰቀሰው የአረብ አብዮት ካይሮ ባትናጥ ኖሮ ኢትዮጵያ ግድቡን ባልጀመረች ብለው ሲቆጩም ተደምጠዋል። አሁንም የግብጹ ፕሬዝዳንት ንግግር እንደሚያሳየው ኢትዮጵያ በተፈጥሮ ከአባይ ወንዝ እንድትጠቀም የተቸራትን ስጦታ ለመገልገል የግድ የካይሮን ቡራኬ ማግኘት እንዳለባት ነው። ግብጽ ችግር ካልገጠማት በቀር ኢትዮጵያ ከአባይ ወንዝ መጠቀም አትችልም የሚለው አካሄድ የካይሮን እብሪት ያሳያል። እንደ አውሮፓውያን አቆጣጠር 2015 ሶስቱ ሀገራት የተፈራረሙት ስምምነት ላይ አንቀጽ 10 ከመግባባት ካልተደረሰ አዲስ አበባ፣ ካይሮና ካርቱም ወደ አደራዳሪ አካል ይሄዳሉ የሚል ነው። ቴክኒካዊ ምክክሩን ግብጽ በተደጋጋሚ ገሸሽ የምታደርገውም እዚያ አንቀጽ ላይ ለመድረስ ነው። አሜሪካ ጣልቃ እንድትገባም ካይሮ በተደጋጋሚ ፍላጎቷን አሳይታለች። ከዛ ቀደም ብሎ ሩሲያ ሶቺ ከተማ የተካሄደው የአፍሪካ ሩሲያ ምክክር አይዘነጋም። በዚህ ምክክር ላይ ጠቅላይ ሚኒስትር አብይ አህመድና የግብጹ አቻቸው አብድል ፈታህ አልሲሲ የሁለትዮሽ ውይይት አድርገዋል። በምክክራቸውም ከመግባባት ላይ መደረሱን ከሁለቱም ወገኖች ተደምጦ ነበር። ይሁን እንጂ ከጥቂት ጊዜ በኋላ ዋሽንግተን ኢትዮጵያ፣ ግብጽና ሱዳንን ለውይይት ጋበዘች። አሜሪካ ሀገራቱን ስትጠራ ተወያዩ የሚል ነበር። በኋላ ላይ ግን ነገሮች ዋላደር ሲሉ ውይይቱ ወደ ድርድር መጣ። አደራዳሪዎቹም የዓለም ባንክና የአሜሪካ ግምጃ ቤት ናቸው። በዚህ ድርድር አሜሪካ ፍርደ ገምድልነቷን አሳይታለች። የታላቁ ህዳሴ ግድብን በውሃ የመሙላትና የሙከራ ስራ ከመጀመሩ በፊት በሀገራቱ መካከል ስምምነት መፈረም አለበት ስትል ዋሽንግተን አስገንዝባ ነበር። ኢትዮጵያም ሳትመለስ በአሜሪካ ኢፍትሃዊ አሸማጋይነት ማዘኗንም ገልጻ ስምምነቱ መቋጫ ሳያገኝ ቀረ። ግብጽ ወደ አረብ ሊግ ሀገራትም አመራች። ያም አልተሳካ። የተለያዩ ዲፕሎማሲያዊ ስራዎችን በግብጽ ውጭ ጉዳይ ሚኒስትር ሳሚ ሽኩር በኩል ካይሮ ስታከናውን ቆይታለች። ኢትዮጵያም በፕሬዝዳንት ሳህለወርቅና በተለያዩ ከፍተኛ የመንግስት ባለስልጣናት የዲፕሎማሲያዊ ስራዎችን ስታከናውን ቆይታለች። የኮሮና ተዋሲ ወረርሽኝ ዓለምን እያስጨነቀ ባለበት ወቅት እንኳን ካይሮ በስስት ለምትመለከተውና የህይወቴ እስትንፋስ ነው ብላ ለምታስመው አባይ ሽንጧን ገትራ በዓለም አቀፍ ደረጃ እየተሟገተች ነው። ለተባበሩት መንግስታት ድርጅት የጸጥታው ምክር ቤትም 17 ገጽ ያዘለ ስሞታ ልካለች። ኢትዮጵያን በተመሳሳይ መልኩ ለጸጥታው ምክር ቤት 22 ገጽ ደብዳቤ ምላሽ ሰጥታለች። የአባይን ፖለቲካ በቅርበት የሚከታተሉ ምሁራን ሱዳንን ወላዋይ አቋም ይዛለች ይሏታል። አንዴ ከግብጽ ጋር ድብን ያለ ፍቅር ውስጥ ገባለች፣ በሌላ ጊዜ ደግሞ የክፉ ቀን ደራሿን ኢትዮጵያ ውለታ እንቅልፍ ሲነሳት ከአዲስ አበባ ጋር ትከንፋለች። ኦማር ሐሰን አልበሽርን ከስልጣን ያስወገደው የሱዳን አብዮት የጠቅላይ ሚኒስትር አብይ አህመድ አሸማጋይነት ካርቱምን ከብዙ ጥፋት ታድጎታል። ግንቦት 13 2012 ዓ.ም ጠቅላይ ሚኒስትር አብይ አህመድና የሱዳን አቻቸው አብደላ አምዶክ በቪዲዮ ኮንፈረንስ ተወያይተዋል። በውይይቱም ላይ ኢትዮጵያና ሱዳን በታላቁ ህዳሴ ግድብ ዙሪያ ሲያደርጉት የነበረውን የቴክኒካዊ ምክክር ለመቀጠልም ተስማምተዋል። ከዚህ ስምምነት በኋላም
በካይሮ በኩል ከሀገራቱ ጋር ቴክኒካዊ ምክክርን ለመቀጠል ፍላጎት እንዳላት አህራም ኦንላይን አስነብቧል። እውነት ግብጽ ከዚህ ቀደም ስታደርግ የነበረውን ወጣ ገባ የማለት እንቅስቃሴ ከዚህ በኋላ ትቀጥል ይሆን የሚለው ጉዳይ የሚጠበቅ ነው። ይህ በእንዲህ እንዳለ ኢትዮጵያ በመጪው ክረምት ግድቡን ውሃ የመሙላት ቅዷን ለማከናወን በዝግጅት ላይ ትገኛለች። ይህ የሀገር ድምጽ የህዝብ ልሳን የሆነው አዋሽ 90.7 FM ነው። አብራችሁን ስላላችሁ እናመሰግናለን።